አቃቢ ሕግ በእነ እስክንድር ነጋ መዝገብ ለተከሰሱት ያስረዱልኛል ያላቸውን ምስክሮች በዝግ ችሎት እንዲሰሙለት ጠይቆ የነበረ ቢሆንም ችሎቱ ይህን ውድቅ በማድረግ ለዛሬ የምስክሮችን ቃል ለማድመጥ ቀጠሮ ይዞ ነበረ። በችሎቱ እንደተገለጸው አቃቤ ሕግ ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቤቱታ በማቅረቡ የምስክር አሰማም ሂደቱ ለጊዜው እንዲታገድ መወሰኑ ነው። የአቶ እስክንድር ነጋ ጠበቃም መዝገቡ ከታገደ ደንበኞቻችን በእንጥልጥል የሚቆዩበት የሕግ አግባብ ስለሌለ የዋስትና መብታቸው ተጠብቆ ይሰናበቱ ሲሉ ለችሎቱ አቤት ብለዋል። ችሎቱም ለግማሽ ሰዓት አካባቢ እረፍት ካደረገ በኋላ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠው እግድ እንደተጠበቀ ሆኖ ተለዋጭ ቀጠሮ ለየካቲት 13 2013 ዓ.ም ሰጥተናል ብለዋል። በዚህ ብይን በተሰጠበት ጉዳይ ብቻ የአቶ እስክንድር ነጋ ጠበቃ ከሆኑት አንዱ አቶ ቤተማርያም አለማየሁ ተጨማሪ ማብራሪያ እንዲሰጡን ከችሎት መልስ በስልክ አነጋግረናቸዋል። በእኛ በኩል አሁን የተነሳው ነገር ከሕግ አንጻር በእኔ እምነት አሁን የፌደራል ጠቅላይ ፍርድ ቤት ወይም ሰበር ሰሚ ችሎት በተከሳሾቹ አኳያ ምንም ያለው ነገር የለም። ምንም ያላለው አውቆ ገብቶት ይመስለኛል ችሎቱ ይህን ያላደረገው ማለት ነው። በእነሱ አካባቢ ላይ እነሱ ባሉበት ይቆዩ ወይም አይቆዩ አላለም፣ ዝም ነው ያለው። አሁን ይህንን ካለ እና ይህ ፍርድ ቤት የዚህን የምስክር አሰማም ሂደቱን ለጊዜው የሚያቆመው ከሆነ ሊሆን የሚገባው መዝገቡን አቋርጦ ተከሳሾች በውጭ ሆነው ጉዳያቸው እንዲከታተሉና የጠቅላይ ፍርድ ቤቱ ክርክር ከተጠናቀቀ በኋላ እንድንመጣ የሚደረግበት ስርዓት ነበር ሊሆን የሚገባው። በተለመደው አሰራር መዝገቦች እንዲሆኑ ጊዜ ተቋርጠው የዛ ውጤት እንዲመጣ እና ያ ውጤት ከመጣ በኋላ ክርክሩ እንዲቀጥል ነው የሚደረገው። ነገር ግን ፍርድ ቤቱ ያንን አላደርግም በዚህ አካሄዱን ወደ ቀጠሮ ማለት መዝገቡን መዝጋት አስፈላጊ አይደለም፣ ስለዚህ ቀጠሮ ነው የሚሰጠው በሚል ነው ቀጠሮ የሰጠው። በእኛ እምነትና ግንዛቤ ይሄ እንግዲህ በኋላ እንግዲህ ወደፊት እንትን የምናደርገው ሆኖ አሁን ግን መዝገቡ በጠቅላይ ፍርድ ቤት እጅ ላይ በጠቅላይ ፍርድ ቤት ሰበር ሰሚ እጅ ላይ ነው የሚገኘው። ለጊዜው ይታገድ ተብሏል። እዛ ነው ክርክራችን የምናደርገው። አሁን በዛ ላለን ክርክር ከፍተኛ ፍርድ ቤት እስር የምንሰጥበት ምንም ምክንያት አይታየኝም። ስለዚህ መደረግ ነበረበት ብዬ እኔ የማምነው ጠቅላይ ፍርድ ቤት ከፍተኛ ፍርድ ቤት መዝገቡን አቋርጦ ተከሳሾች እንዲወጡ ካደረገ በኋላ ሰበር ሰሚ ችሎት አስፈላጊ ከሆነ ሊያግደው የሚችልበት አግባብ ሊኖር ይገባል እንጂ ተከሳሾች ተንጠልጥለው በስር የሚቀርቡበት ያሉበት ሁኔታ እኔ ተገቢ ነው ብዬ አላምንም። ሁለተኛ ተከሳሽ የሆኑት አቶ ስንታየት ቸኮል ለፍርድ ቤቱ ይህ ታሪካዊ ስህተት ነው፣ አቃቤ ሕግ ሲከሰን ምስክሮች አሉን ብሎ ነው የከሰሰን። የሐሰት ምስክሮች ሲያጣ አንዴ በዝግ አንዴ ይግባኝ እያለ እያስተጓጎለን ነው ሲሉ ተደምጧል። አራተኛ ተከሳሽ ወይዘሪት አስካለ በበኩሏ የዛሬው ችሎት ንቀት ነው፣ አቃቤ ሕግ ተጨባጭ ነገር ሳይዝ አስሮናል። መንግስት መታሰር የሌለብን ሰዎች አስሮ ግራ ተጋብቷል። ይቅርታ ጠይቆን ልንፈታ ይገባል ብላለች። ሶስተኛ ተከሳሽ ቀለብ ስዩም በበኩሏ እኛ የፖለቲካ እስረኞች ነን፣ ዳኞች በሙያችሁ ፍትህ ስጡን በማለት በምሬት ሲናገሩ ተደምጧል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።